አንድ ሱቅ ሄዳችሁ ኮምፒውተር መግዛት ፈለጋችሁ ምንድነው ፓራሜትራችሁ አሁን ቅድም በነገርኳችሁ መሰረት ሄዳችሁ ሱቅ ውስጥ የምትፈልጉትን ኮምፒውተር መግዛት ትችላላችሁ አሁን የብዙዎቻችን ትልቅ ችግር ምንድነው ብራንድ ላይ ነው ፎከስ የምናደርገው ብራንድ ላይ አይደለም ፎከስ ማድረግ ያለባችሁ ፋንክሽናሊቲ ላይ ነው ገባችሁ ለምሳሌ አሁን በጣም ሲምፕል የሆነ ነገር ብነግራችሁ እናንተ ቶዮታ መኪና ንዱ BMW ንዱ ሌክሰስም ሊሆን ይችላል whatever car you are driving የምትጠቀሙት ድራይቭ ለማድረግ ብቻ ነው አይደል ስለዚህ ኮምፒውተራችሁ ላይ ስትመጡ በጣም ፎከስ ማድረግ ያለባችሁ ከብራንዱ ይልቅ ሌሎቹ ነገሮች ላይ ነው እና በደም እነዚህን ኤክስፕሌን አደርግላችኋለሁ የመጀመሪያው በብራንዶቹ ካቴጎራይዝ ማድረግ ትችላላችሁ ልክ ቶዮታ ሌክሰስ ምናምን ይያልን ካቴጎራይዝ እንደምናደርጋቸው የተለያዩ ካምፓኒዎች ራሳቸው ቁጭ ብለው የተለያዩ ብራንዶችን ፕሮዲዩስ ያደረጉ ኮምፒውተር ይሰራሉ ከነዚህ ውስጥ HP አንደኛው ነው ሌኖቮ አንደኛው ነው ዴል አለ አፕል አለ ሶኒ አለ ኦኬ እነዚህ ሁሉ ምንድናቸው ማለት ነው ብራንዶች ናቸው ይሄ ማለት ነው ቶዮታ አለ አያችሁት ከዛ ለበለና BMW አለ ኦኬ ሌላም ደግሞ ሆንዳ ካለ ሆንዳ አለ ሃይንዳይ አለ እነዚህ ማለት ነው እነዚህ ማለት ብራንዶች ናቸው ማለት ነው therefore አንድ ካምፓኒ ሄዳችሁ ኦኬ you know what which laptop is good የሚለውን ለማየት የብራንዱ መጀመሪያ ሄዳችሁ ኦንላይን ኦኬ ይሄ ብራንድ ግን እንዴት ነው ሪቪው ምን ይመስላል የሚለውን ማየት ትችላላችሁ ሪቪው ምን ይመስላል ሰዎች እንዴት ነው ሪቪው ያደረጉት ለምሳሌ ሌኖቮን እንዴት ነው ሰዎች ሪቪው ያደረጉት እንዴት ነው ዴልን ሪቪው ያደረጉት አፕል ሪቪው እንዴት ነው የተደረገው ብላችሁ ኦንላይን ታያላችሁ ኦኬ ስለዚህ ሪቪው ከፍተኛ የሆነው ብራንድ ጥሩ ነው ማለት ነው በተለያየ ፓራሜትር ሊሆን ይችላል ኦኬ አንደኛ ዱሬቢሊቲ ሊሆን ይችላል ኦኬ ሁለተኛ ሜንቴኔቢሊቲ ሊሆን ይችላል ሶስተኛ አሁን ለምሳሌ ብነግራችሁ ሳምሰንግ አሁን ላፕቶፕ ማምረት አቁሟል ስለዚህ ሳምሰንግ መግዛት የለባችሁ ማለት ነው አያችሁ እንደዚህ አይነት ነገር ነው በደንብ ትኩረት ሰጣችሁ አግሬሲቭሊ መስራት ያለባችሁ ማለት ነው ስለዚህ እነዚህ ነገሮች ኢንቱ አካውንት መውሰድ አለባችሁ ማለት ነው ብራንድ ስትመርጡ ብራንዱ ሜንቴን ከመደረግ አንፃር አቬይላቢሊቲው አንፃር አያችሁት ኢቭን ሪሴል ቫልዩ እንዴት ነው ብዙ ሰው አሁን የሚወደው ለምሳሌ አሁን አንድ ሰው ሲምፕሊ ሆነ አክቹአሊ እኛ በተለይ የምንታወቀው ቶዮታ በመንዳት ነው አይደል ስለዚህ ለምንድን ነው ቶዮታን የምትገዙት ብትባሉ አይ ቶዮታን ብዙ ሰው ስለገዛው ነው ማለት አይቻልም ምንድነው የምናደርገው ቶዮታ ሪሴል ቫልዩ ጥሩ ነው ብዙ ጊዜ ይቆያል ጋዝ ይቆጥባል ምናምን ብለን ነው አይደል የምናወጣው ልክ እንደዛ ሁሉ የምናወጣው ብራንዱ ይሄ ነው ማለት ነው የምናወጣው ሁለተኛው ፓራሜትራችን ምንድነው የሚሆነው ፕሮሰሰር የሚባለው ነው ፕሮሰሰር ማለት ምን ማለት ነው ኦኬ አንድ ነገር ለምሳሌ እኔ አበበ ብዬ ጽፌ 0.005 ሰከንድ ይፈጅና ተመልከቱ ሚኒማል ነው እንደው ዝም ብላችሁ ታስቡ ማለት ነው ከበደ ብዬ ጽፌ 0.0004 ሰከንድ ቢፈጅ የትኛውን ነው የምትመርጡት ቢባል ይሄንን ነው የምንመርጠው ለምን ቢባል የታችኛው ማለት ነው ሶሪ በፍጥነት ስራውን የሚሰራው ማለት ነው ለምን 5000 ሪከርድ ልክ እንደከበደ 5000 ጊዜ አስገብቸው ለምሳሌ እዚህም አበበ ብዬ አስገብቼ እዚህም ላይም አበበ ብዬ አስገብቼ አንደኛው የፈጀው 0.004 ነው አንደኛው 0.005 ነው ሁለቱም አበበ ነው የሚል ያገባል ስለዚህ ይሄንን ነው የምመርጠው ለምንድን ነው ብትሉ ብዙ ዳታ ባስገባለት እኮ በአጭር ጊዜ ፕሮሰስ አድርጎ የሚጨርስልኝ ይሄ ነው ብላችሁ የምትናገሩት ማለት ነው ያ ምን እየተባለ ይጠራል ፕሮሰሲንግ ዩኒቱን ቼክ ማድረግ ማለት ነው ይሄ በደንብ መጠናት ያለብን ነው ማለት ነው ፕሮሰሰሩ ይሄ ማለት አሁን ለምሳሌ አንድ ቦታ አይታችሁ ከሆነ አይኮር 5 አይኮር 7 ይባላል አይደል ምን ማለት ነው ይሄ ማለት ነምበሩ እየጨመረ በመጣ ቁጥር የኮምፒውተሩ ስፒድ እየጨመረ ይመጣል ማለት ነው ኦኬ ይሄንንም ኢንቱ አካውንት መውሰድ አለባችሁ ማለት ነው ፕሮሰሰር የሚሰሩ ደግሞ የተለያዩ ካምፓኒዎች አሉ ኢንቴል አንደኛው ነው ዚዮን የሚባል አለ AMD አለ ፔንቲየም አለ ድሮ አሁን አያችሁ እነዚህ ሁሉ ምንድናቸው ማለት ነው ፕሮሰሰር የሚሰሩ CPU የሚሰሩ ካምፓኒዎች ናቸው ማለት ነው አያችሁ ፕሮሰሰሩ በጣም በፍጥነት የሚሰራው ቼክ አድርጋችሁ ነው የምትገዙት ማለት ነው ለምሳሌ AMD የሚባለው አሁን ትልቁ ችግር ምንድነው ብዙ ጊዜ ኮምፒውተራችሁን ቻርጅ ካደረጋችሁት በርኔ ያደርጋል ኮምፓቲብል አይደለም አፕግሬድ ለማድረግ አይጠቀምም ይባላል AMD ለዛ ነው AMD የሚል ፕሮሰሰር ያለው ኮምፒውተር ቺፕ የሆነው ማለት ነው ኦኬ እነዚህ ኢንቱ አካውንት ወስዳችሁ ኦኬ የትኛው ነው ጥሩ የሚለው ቁጭ ብላችሁ ኢንቴል ቨርሰስ ዚዮን ኢንቴል ቨርሰስ AMD ፔንቲየም ቨርሰስ ምናምን ብላችሁ ሰርች አድርጋችሁ የምትፈልጉትን መግዛት ትችላላችሁ ማለት ነው ሌላውና ሶስተኛው ኦፕሽናችን ምንድነው ራም ካፓሲቲ ነው ራም ማለት ቅድም ነግሬያችኋለሁ ራንደም አክሰስ ሜሞሪ ማለት ነው ኮምፒውተሩ ብዙ ፕሮግራም ከፍተን የተከፈተው ፕሮግራም በሙሉ ካለምንም ስለሆነ አንዳንድ ጊዜ ኮምፒውተራችሁ ብዙ ፕሮግራም ስትከፍቱ ስለይሆናል ለምንድነው ብትሉ ራም ካፓሲቲያችሁ ሞልቷል ማለት ነው አያችሁ ስለዚህ የራሙን ካፓሲቲ ማየትና ቼክ ማድረግ ማለት ነው ትልቅ ራም ካፓሲቲ ካላችሁ ብዙ ፕሮግራም ሰፖርት ያደርጋል ማለት ነው ለምሳሌ 4GB የሚባልና 8GB ቢኖራችሁ
በአንድ ጊዜ 4 ጂቢ ሰፖርት የሚያደርግና 8 ጂቢ ደግሞ ሰፖርት የሚያደርግ ራም አላችሁ ማለት ነው ስለዚህ ትልቅ ነምበር ያለው ብዙ ፕሮግራም ረን የምታደርጉ ከሆነ ለምሳሌ አንድ ሰው ይነዋት እኔ አሁን የቪዲዮ ፕሮሰስ የሚያደርግ ካምፓኒ መክፈት ፈልጋለሁ ወይም ሬዲዮ ቲቪ ካምፓኒ መክፈት ፈልጋለሁ ግን ራም ካፓሲቲው ከፍ ያለ ኮምፒውተር ያስፈልገዋል ማለት ነው ቪዲዮ ኤዲት የሚያደርግ ፎቶ ኤዲት የሚያደርግ ሰው ካለ ይሄ ማለት ራም ካፓሲቲው ከፍ ማለት አለበት ማለት ነው ይሄንንም ኢንቱ አካውንት ነው የምትወስዱት ማለት ነው ልክ መኪና ስትገዙ የምታዩት ነገር ፓራሜትር እንዳለ ሁሉ ማለት ነው መኪና ስትገዙ ፓራሜትር አለ የመጀመሪያው ፓራሜትር ምንድነው ብራንዱ ነው ከዛ ስፒዱ አለው ከዛ እንዲህ ያላችሁ ነው የምትሄዱት ላይክዋይዝ ሶስተኛው እንትን ስቴጃችን ደግሞ ምንድነው ስቶሬጅ ዳታ ምን ያህል ነው ስቶር የሚያደርገው አያችሁ የሃርድዌር የሃርድ ዲስክ ካፓሲቲ ምን ያህል እኔ ምን ያህል ዳታ ነው ማስቀምጠው ወደፊት አሁን በጣም የብዙዎቻችን ችግር ምንድነው 1 ቴራባይት ሃርድ ዲስክ እንገዛለን አሁን እቺ 1 ቴራባይት ስላለች ግን ኢትስ ኤክስፔንሲቭ ይሄንን 1 ቴራባይት ሃርድ ዲስክ ገዝቶ ተመልከቱ 1 ቴራባይት ሃርድ ዲስክ ገዝቶ ምንም ካለ መጠቀም ለምንድነው እሷን አሳንሰን ራሙን ማንጨምረው አንደርስታንድ ስለዚህ ብዙ ሴቭ ማናደርግ ከሆነ ብዙ ዳታ ከሌለ ስለ ስቶሬጅ መጨነቅ የለብንም ማለት ነው አይ ብዙ ዳታ ላስቀምጥ ይችላል ካላችሁ ደግሞ ስቶሬጁ ላይ መጨነቅ አለባችሁ ማለት ነው ጉድ ሌላው ደግሞ ምንድነው ዲስፕሌይ የሚባል ዲስፕሌይ ዩኒት ይሄ ደግሞ ምንድነው አንዳንድ ጊዜ ግራፊክስ የሚሰሩ ወይም ደግሞ 3 ዳይሜንሽናል ግራፊክ የሚሰሩ አኒሜሽን የሚሰሩ ሰዎች ካሉ ጌም የሚጫወቱ አሁን ጌመርስ የሚባሉ አሉ ልክ እንደ ፕሮፌሽን ማለት ነው እንደዛ አይነት ሰዎች ካሉ ደግሞ ዲስፕሌይ ሞኒተራቸው ግራፊክ ካርዱ በጣም ከፍተኛ መሆን መቻል አለበት ማለት ነው አያችሁ እያንዳንዷን ፒክሰል ክሊር አድርጎ የሚያሳያችሁ ማለት ነው ያ አንደኛው ኦፕሽን ነው ማለት ነው ስለዚህ ዲስፕሌይ ላይ ያው ብዙ ጊዜ አሁን ለእናንተ ኤኒ ኖርማል የሆነ ዲስፕሌይ ነው የሚያስፈልጋችሁ ስለዚህ ሞኒተር ሳይዙ ግራፊክ ካርድ የሚባል አለ ይሄን በትክክል እንዲሰራ የሚያደርግልን እነሱን ኢንቱ አካውንት መውሰድ አለባችሁ ማለት ነው ሌላው ኤክስተርናሊ ዳታችን አሁን ይሄ ኮምፒውተር ቢበላሽ የት ጋር ነው ማስቀምጠው ብላችሁ ቼክ ለማድረግ ቢፈልጉ ምን ያስፈልጋቸዋል ባካፕ ያስፈልጋቸዋል ስለዚህ ኤክስተርናል ስቶሬጅ ትገዛላችሁ ማለት ነው ኤክስተርናል ስቶሬጅ ምንድነው የሚያደርግላችሁ ዳታችሁን ስቶር ያደርግላችኋል ልክ እንደ ፍላሽ ዲስክ ወይም ዩኤስቢ የምትባለዋ ማለት ነው አሁን ለምሳሌ እኔ እዚህ ጋር የምታዩት ቶሺባ ነው ቶሺባ 2 ቴራባይት የሆነች ማለት ነው አያችሁት አይደል እቺን የምታክል ስለዚህ ኮምፒውተር whatever happen ቢያደርግ እቺን መጠቀም ይችላል ብዬ እናገራለሁ ማለት ነው ያ ማለት ባካፕ የምታደርጉበት ማለት ነው ሌላውና በጣም ኢምፖርታንት የሆነው ብዙዎቻችን የምንታለልበት ነገር ኦፐሬቲንግ ሲስተም ነው ኦኬ ብዙ ሰዎች ማክ ኮምፒውተር በጣም ጥሩ ነው ስላሉ ማክ እንገዛለን ከዛ በኋላ ማይክሮሶፍት ወርድን ልክ ድሮ እንደምናውቀው ማይክሮሶፍት ወርድ ረን ማድረግ እንፈልጋለን አያችሁ አሁን ማይክሮሶፍት ወርድ የተሰራው ለዊንዶውስ ነው መጀመሪያ ፊት እንዲያደርግ ማለት ነው ኦፍ ኮርስ አሁን ለማክ እየተፈጠረም ቢሆን ማለት ነው አሁን አለ መጥቷል ግን ኦፐሬቲንግ ሲስተማችሁ የትኛው ነው ለእናንተ የሚያስፈልጋችሁ ምን ለመስራት ነው ለመሆን የምትፈልጉት የሚለው ማወቅ ማለት ነው ለምሳሌ እናንተ የምትፈልጉት ኦኬ ቪዲዮ ፕሮሰስ ለማድረግ ፒክቸር ኤዲት ለማድረግ ነው የምፈልገው ካላችሁ ማክ መግዛት ትችላላችሁ አይ ወርድ ኤክሴል አክሰስ ይሄ ማይክሮሶፍት ፕሮዳክቶችን ነው እኔ ለመጠቀም የምፈልገው ካላችሁ ደግሞ ዊንዶውስ ኦፐሬቲንግ ሲስተም ትገዛላችሁ ማለት ነው ስለዚህ ኦፐሬቲንግ ሲስተም የሚባለው ቅድም እንደነገርኳችሁ አይፎን መግዛትና አንድሮይድ መግዛት ማለት ነው ልዩነቱ ይሄ አንድሮይድ እና አይፎን ስልክ በመደወል አንድ ናቸው ቴክስት በማድረግ አንድ ናቸው ልዩነታቸው ግን ምንድነው ይሄ በአፕል ነው የሚሰራው አያችሁ ያኛው ደግሞ በአንድሮይድ አይዘል ጉግል ሊሆን ይችላል whatever ካምፓኒ ማለት ነው አያችሁ ስለዚህ የተለያዩ ብራንድ ያላቸው ስልኮች ማለት ነው ስለዚህ ኦፐሬቲንግ ሲስተሙ ነው የሚለያየው እንጂ ስልክ በመደወል አንድ አይነት ናቸው ኮምፒውተሮቹ ኢንፑት በመቀበል አንድ ናቸው ፕሮሰስ በማድረግ አንድ ናቸው ልዩነታቸው ግን የአይፎን እና የአንድሮይድን ኢንተርፌስ አይነት ልዩነት ማለት ነው ለምሳሌ አንድሮይድ ሲጠቀም የነበረ ሰው ይሄን አይፎን ብሰጠው አንደርስታንድ ያደርገው አይችልም ለተወሰነ ጊዜ ማለት ነው ልክ አይነት ችግር እንዳይኖር መጀመሪያ የትኛው እንደምትገዙ ማወቅ አለባችሁ ማለት ነው እንደዚህ አሁን እንዳለው አይነት ትምህርት ለመማር ፕሮግራሚንግ ላይ የምሰጣቸውን አይነት ትምህርቶች ለመማር ዊንዶውስ ኦፐሬቲንግ ሲስተም ብትማሩ ብትገዙ ይመረጣል ማለት ነው ሌላውና የመጨረሻው ዋራንቲያቸውን ማየት ልክ እንደማንኛውም ዕቃ ዋራንቲ ያላቸው እያንዳንዳቸው ኮምፒውተሮች ማለት ነው አንድ አመት የሁለት አመት ዋራንቲ ይኖራቸዋል ላይፍ ታይም ስለዚህ ቢሰበርባችሁ ቢጠፋባችሁ ቢሰበርባችሁ ወይም ቫይረስ ቢገባባችሁ ለሜንቴናንስ ኮስት መቀነስ ትችላላችሁ ማለት ነው በጣም ሲሪየስ ከሆናችሁና አይ ምንም ነገር ሳላጣራ ዳውንሎድ አላደርግም ካላችሁ ዋራንቲው ላይ ያስፈልጋችሁ ይችላል ማለት ነው therefore ኮምፒውተር ስትገዙ እነዚህ ነገሮች በሙሉ ኢንቱ አካውንት መውሰድ አለባችሁ ማለት ነው ልክ መኪና ስትገዙ እንደምትጨነቁት ኮምፒውተርም ስትገዙ እንደዛው መጨነቅ አለባችሁ ማለት ነው እነዚህ ሁሉ የተዘረዘሩት በሙሉ ምንድናቸው የኮምፒውተር ፕሮዲዩስ የሚያደርጉ ካምፓኒዎች ናቸው ማለት ነው ኦኬ ጉድ ናው እንዴት ነው ማቀው ኮምፒውተሩን አሁን ቤስት ባይ ሄርኩሽ ለምሳሌ ነው አሁን you know what ኦኬ እዚህ ጋር መጣሁና ብራንዱን
ኤችፒ እንደሆነ ልገዛ እንደሆነ አውቄያለሁ ጉድ አይታችሁ ታውቁታላችሁ ማለት ነው ኮምፒውተሩን ትገለብጡታላችሁ ልክ እንደዚህ ማለት ነው ይሄን ገልብጣችሁ ልክ እንደዚህ ስታዩት እዚህ ላይ አይዘር ኤችፒ ይላል ኦር ዴል ይላል ኦር ዋትኤቨር ቶሽባ ይላችኋል ማለት ነው አሁን ለምሳሌ ይሄ ኤችፒ ነው ጉድ ይሄ ማወቅ ቀላል ነው በኔክስት ስቴፕ ምንድነው ፕሮሰሰሩን እንዴት ነው ማቀው ራሙን እንዴት ነው ማቀው ስቶሬጁን እንዴት ነው ማቀው ብትሉ ቀላል የሆነ ሚንስ አለ ኮምፒውተራችሁ ላይ ምን ታደርጋላችሁ ቤስት ባይሄዳችሁ ሰውየውን ሳትጠሩ ማለት ነው ሳትጠሩ ምን ታደርጋላችሁ ኮምፒውተራችሁ ላይ ለምሳሌ እቺ እንደዚህ ላርግላችሁና እቺ የዊንዶ ምልክት አለች እዚህ ጋር ሰርች የምትላለች ታያችኋል ታች ላይ እዚህ ጋር ትመጡና ኮምፒውተር ብላችሁ ታይፕ ታደርጋላችሁ ማንኛውም ኮምፒውተር ላይ ማለት ነው ለምሳሌ ይሄ ዊንዶውስ የሆነ ኮምፒውተር ላይ ማለት ነው ቤስት ባይሄዳችሁ ይሄ ኮምፒውተር ግን ካፓሲቲው ምን ያህል ነው ምን አይነት ፊቸር ነው ያለው ስትሉ ኮምፒውተር ብላችሁ this PC የምትላለች ራይት ክሊክ ታደርጉና ፕሮፐርቲ የሚለውን ትነካላችሁ you see how simple it is ልክ እንደዚህ ታደርጉት የኮምፒውተሯን ኢንፎርሜሽን በሙሉ ይነግራችኋል ማለት ነው እንጠብቀው ይመጣል ይሄ ይመጣል ምን አለኝ ራሙ 32 ጂቢ ነው አለኝ አያችሁት እዚህ ጋር እንዴት እንደሚነግረኝ የተጫነለት ኦፕሬቲንግ ሲስተም ዊንዶውስ 10 ነው አለኝ ይታያችኋል የኮምፒውተር ነው ኤቭሪቲንግ ይነግራችኋል ይሄ ደግሞ 64 ቢት ነው እያለ ይነግረኛል ማለት ነው እነዚህ በኋላ ላይ መተን በደንብ ኤክስፕሌን አደርግላችኋለሁ ዋናው ቁም ነገር ግን any best buy ሆነ wherever you are buying ኮስኮ ሊሆን ይችላል ለመግዛት ምንድነው የምታደርጉት እዚህ ጋር ትመጣላችሁ ኮምፒውተር ብላችሁ ጽፋላችሁ this PC ወይ my computer የሚል ታገኛላችሁ የኔ this PC ነው የሚለው ራይት ክሊክ አድርጌ ፕሮፐርቲ ያለዋለሁ ማለት ነው ምንድነው ራይት ክሊክ በኋላ ላይ ይመጣል ኦኬ ማውዛችሁ በሙሉ ማንኛውም ማውዝ በቀኝና በግራ በኩል በተኖች አሉት ራይት ክሊክ ስትባሉ በቀኝ በኩል ያለውን ክሊክ አድርጉ ማለት ነው ሌፍት ከተባለ ደግሞ በሌፍት ሳይድ ማለት ነው ማውዛችሁን ስትይዙ እንደዚህ ሁለት ጣታችሁን ማለት መሃል ጣታችሁንና አመልካች ጣታችሁን አስቀምጣችሁ በመካከል ስክሮል የምታደርገውን ታስቀምጣላችሁ የመሃል ጣታችሁ የሚነካው ራይት ክሊክ ይባላል የሌፍት ሳይዱን የሚነካው ደግሞ ምን እየተባለ ይጠራል ማለት ነው ሌፍት እየተባለ ይጠራል ማለት ነው ስለዚህ ራይት ክሊክ ማለት መሃል ጣታችሁ የሚነካው ማለት ነው እንደዛ አድርጋችሁ ነው ኮምፒውተር ለመግዛት የመጀመሪያ እዛ ላይ ትሄዱና ሁሉንም ነገር ይነግራችኋል ማለት ነው ኢቭን ሃርድ ዲስክ ካፓሲቲውንም ይነግራችኋል ኦኬ ያንን በኋላ ላይ በደንብ መጥቼ ኤክስፕሌን አደርግላችኋለሁ ሃርድ ዲስኩ ስቶሬጁ ስንት ያህል ነው ምን ያህል ነው የሚይዘው የኮምፒውተር የሚለውን ማየት ትችላላችሁ ማለት ነው ይሄ ነው እንግዲህ በአጠቃላይ ኮምፒውተር ለመግዛት የምትጠቀሙበት ሚንስ ማለት ነው